ሰላም ቅዱሳን እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ጊዜ ጅጋርግ ያመሰግናለሁ። በተለያየ ስፍራ ያላችሁ ይህንን መልእክት የመስማት እድል ለምታገኙ ሁሉ የጌታ ጸጋና ሰላም ይብዛላችሁ። ኤልሻዳይ ነኝ ከደቡብ አፍሪካ ወንጌል ዓለም ቤተክርስቲያን። ዛሬ ደግሞ የእግዚአብሔርን ቃል ከእናንተ ጋር ለመካፈል ወደዚህ በዚህ በፌስቡክ ወይም በዩቲዩብ በተለያየ መንገድ ለምታዩን ሰዎች መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቴን ከመጀመሪያ በፊት ደግሞ በተለይ አማኞች ለሆናችሁ ለቅዱሳን አደራ የምለው ነገር ምንድነው? ይህንን መልእክት በተለያየ መንገድ ሼር እንድታረጉ እንድታስተላልፉ፣ የወንጌልን መልእክት ስለሆነ እናገራለሁ። በተለይ ደግሞ ጌታን ለማያውቁና ላላመኑ ሰዎች ይህንን መልእክት በማስተላለፍ እንድታግዙኝ እንድትተባበሩኝ በጌታ ፍቅር ጠይቃለሁ። ስለዚህ በቻላችሁ መጠን ሼር አድርጉት፣ ፖስት አድርጉት። በዚህ በሰዎችን ወደ ድነት በሚጠራ መልእክት አብራችሁኝ ለሰዎች ድነትና ለወንጌል መስፋት ትብብር እንድታደርጉልኝ ጠይቃለሁ። እግዚአብሔር አምላክ ይባርካችሁ። እንጸልይና የእግዚአብሔርን ቃል እንካፈላለን። አባት ሆይ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግናለን። ይህንን ሰዓት ይህንን ጊዜ ደግሞ ላንተ እንለያለን። የቃል ጉልበት በሰዎች ህይወት ውስጥ እንዲያየል የሰዎችን ህይወት እንዲነካ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መንፈስ ቅዱስ በኃይል በእኔ ውስጥ ሆኖ እንዲያገለግል በአይምሮ እንድታስብ አንደበቴ እንድትናገር ለአንድ ሰው መዳን ምክንያት እንድታደርገኝ ጸልያለሁ። በጌታ በኢየሱስ ስም ይህን ቃል የሚሰሙ ሰዎች ደግሞ ልባቸው ለንስሐና ወደ ጌታ ለመምጣት እንዲከፈት እንጸልያለን። አባቶ ይህ ስለሚሆን አመሰግናለሁ። በጌታ በኢየሱስ ስም ጸለይን። እግዚአብሔር አምላክ የተባረከ ይሁን። ዛሬ አጭር ነገር ከእናንተ ጋር መካፈል የምፈልገው ስለ ፍርድ ቀን ነው። የፍርድ ቀን በሚል ርዕስ ነው የምናገረው። ርዕሱ ብዙም ደስ የሚያሰኝ አይመስልም፣ ነገር ግን በመጽሐፍ ቅዱስ ውስጥ የፍርድ ቀን እንዳለ መጽሐፍ ቅዱስ ይናገራል። ምን ማለት ነው? ሰዎች ሁሉ አንድ ቀን በእግዚአብሔር ፊት ቀርበው በሕይወታቸው ላይ ከእግዚአብሔር የሆነን ፍርድ የሚቀበሉበት ቀን አለ። ይሄ የመጨረሻው ቀን ደግሞ ይቺ ዓለም ወይም ደግሞ አሁን የምንኖርበት ዓለም አሁን ያለንበት ሁኔታ ሁሉ የሚያበቃበት የሚቋረጥበት ጊዜ አለ። አሁን በዚህ ጊዜ ለእኛ ኢምፖርታንት የሆነ ነገር ወይም ወሳኝ ነው ብለን የምንላቸው ነገር በዓለም ላይ በጣም ክብደት የሚሰጣቸው ነገሮች ሁሉ ምንም ዋጋ የማያገኙበትና የመጨረሻው ጊዜ የሚሆንበት ጊዜ ከፊታችን አለ። ይህን ደግሞ መጽሐፍ ቅዱስ ይናገራል። የሰው ህይወት ግን በሌላኛው ዓለም ወይም በዘላለማዊው ዓለም ውስጥ እንደሚቀጥል መጽሐፍ ቅዱስ ይናገራል። ነገር ግን ሰው በዘላለማዊው ዓለም ውስጥ ሲቀጥል ከመቀጠሉ በፊት በዚህ በአሁኑ ዓለምና በሚመጣው ዓለም መሃል የፍርድ ቀን አለ። ያም የፍርድ ቀን ሰዎች ወደ እግዚአብሔር መንግስት ወይም ደግሞ ወደ እግዚአብሔር ወዳዘጋጀላቸው ለቅዱሳን ለጻድቃን ወዳዘጋጀ ስፍራ ሄደው ህይወታቸውን የሚቀጥሉበት ወይ ደግሞ ወደ ዘላለም ሞት በገሃነም ውስጥ ህይወታቸውን የሚቀጥሉበት ቀን በሚሆንበት ጋፕ መሃል የፍርድ ቀን አለ። ስንቶቻችን ለዚህ ለፍርድ ቀን ተዘጋጅተናል በሚል ሐሳብ አንዳንድ ነገር ላጫውታችሁ ወይም ደግሞ ከእግዚአብሔር ቃል ልነግራችሁ ፈልጋለሁ። ምክንያቱም ከዚህ ከፍርድ ቀን የሚያመልጥ ሰው የለም። ማንም ሰው የተማረ ይሁን ያልተማረ፣ ሀብታም ይሁን ድሃ፣ ትንሽ ይሁን ትልቅ፣ ማንኛውም አይነት ሰው ከዚህ ከፍርድ ቀን ማምለጥ አይችልም። ተመልከቱ፣ ሰው በምድር ላይ ወንጀል ሰርቶ የሆነ ነገር አድርጎ ከስጋዊ ፍርድ ሊያመልጥ ይችላል፣ ከፖሊስ ሊያመልጥ ይችላል፣ ኤቪደንስ ወይም እንትን ላይገኝበት፣ ምስክር ላይገኝበት ይችላል፣ እንደገና ደግሞ መረጃ ላይገኝበት ይችላል። እና ከስጋዊ ፍርድ ሰው ሊያመልጥ ይችላል። ከዘላለማዊው ፍርድ ግን ማንም ሰው ሊያመልጥ አይችልም። ቢኮዝ ፈራጁ እግዚአብሔር ስለሆነ፣ ፈራጁ ራሱ ጌታ ስለሆነ፣ እሱ ደግሞ ሁሉን የሚያውቅ አምላክ ስለሆነ ማንም ሰው ከዚህ ፍርድ ሊያመልጥ አይችልም። ስለዚህ ከፍርድ ስለማምለጥ ወይም ስለ ፍርድ ቀን ስናገር እያንዳንዳችን የሚመለከትና የሚነካ ስለሆነ እኔን አይመለከተኝም ብሎ የሚያስብ ሰው ካለ ያ ሰው በከፍተኛ ሞኝነት ውስጥ ያለ ሰው ነው። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ የሚላል የሰው ልጅ ከመላእክቱ ጋር በክብሩ ሲመጣ በክብር ዙፋኑ ላይ ይቀመጣል ይላል። ተመልከቱ፣ የሰው ልጅ ወይም ጌታ ኢየሱስ ከመላእክት ሁሉ ጋር በክብሩ ሲመጣ፣ ጌታ ይመጣል ተመልሶ፣ በክብሩ ዙፋን ላይ ይቀመጣል።
ህዝቦች ሁሉ በፊቱ ይሰበሰባሉ። ተመልከቱ፣ ህዝቦች ሁሉ በጌታ ፊት ይሰበሰባሉ። ከአዳም ጀምሮ ጌታ እስከሚመጣበት ቀን ድረስ በምድር ላይ የኖሩ ሰዎች ሁሉ አንድ ቀን በጌታ በኢየሱስ ክርስቶስ ዙፋን ፊት ይሰበሰባሉ። ምን አይነት ሰፊ ስፍራ እንደሚገኝ ኢማጂን ማድረግ ሁሉ አልችልም። ስንት ቢሊየን ወይም ትሪሊየን ሰዎች እንደሚሰበሰቡ ማሰብ ትችላላችሁ። ቢኮዝ ከአዳም ጀምሮ እስከ ጌታ እስከመጣበት ቀን ድረስ ያለ ህዝብ ሁሉ በአንድ ቀን በአንድ ጊዜ በጌታ የክብር ዙፋን ፊት ይሰበሰባል። ዋው! ይሄንን ሳስብ ከአይምሮ በላይ ነው። ህዝቦች ሁሉ በፊቱ ይሰበሰባሉ። እሱም እረኛ በጎቹን ከፍየሎቹ እንደሚለይ ህዝቡን አንዱን ከሌላው ይለያል። በጎቹንም በቀኙ ፍየሎቹንም በግራው ያቆማቸዋል። ቁጥር 34 በዚያን ጊዜ ንጉሱ በቀኙ በኩል ያሉትን እንዲህ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ። ሃሌሉያ! ኢየሱስ ክርስቶስ በክብር ዙፋን በሚገለጥበት ጊዜ ምን ያደርጋል አለ? ሰዎች ሁሉ፣ የሞቱ ሁሉ፣ በህይወት ያሉ ሁሉ በክርስቶስ ኢየሱስ ዙፋን ፊት ይሰበሰባሉ። ከዛ በኋላ አንድ ነገር ይሆናል አለ። በጎቹን በቀኙ ከዛ በኋላ ደግሞ ፍየሎቹን በግራው ያደርግና ልክ እረኛ እንደሚለያቸው ይለያቸዋል አለ። በቀኝ በኩል ያሉትን ደግሞ ምን ይላቸዋል? እናንተ የአምላኬ ብሩካን ዓለም ሳይፈጠር ወተዘጋጀላችሁ ክብር ኑ ብሎ ወደዛ ስፍራ ይወስዳቸዋል። በግራው በኩል ስላሉት ደግሞ ሲናገር ቁጥር 41 ላይ እንደዚህ ይላል፣ ከዚያም በግራው በኩል ላሉት ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁ ለዲያብሎስና ለመላእክት ወተዘጋጀው የዘላለም እሳት ከኔ ተለይታችሁ ሂዱ ይላቸዋል አለ። እግዚአብሔር ከነዛ መሃል እንዳንሆን ይፈልጋል። አሜን። እግዚአብሔር ከነዛ አንዱ እንዳትሆኑ ዛሬ በጌታ በኢየሱስ ስም ጸልይላችኋለሁ። ልባችሁን ለዚህ ቀን እንድታዘጋጁ። ይህን ቪዲዮ የምታዩ ሰዎች ሁሉ የማወራ ያለው ስለ ሃይማኖት አይደለም። የትኛው ሃይማኖት ተከታይ ናችሁ? የትኛው ሃይማኖት ውስጥ ነው ያላችሁት? በየትኛው ሃይማኖት ውስጥ ነው ተወልዳችሁ ያደጋችሁት? እሱ አይደለም ነጥቡ። ነጥቡ አንድ ነገር ነው። በፍርድ ቀን ጌታ ኢየሱስ ክርስቶስ የዓለምን ህዝብ በጠቅላላ ሰብስቦ የሚቆምበት ቀን በየትኛው ሳይድ ነው የምትገኙት? በቀኝ ሳይድ ወይስ በግራ ሳይድ? እናንተ የአምላኬ ብሩካን ነው የምትባሉት በጌታ በኢየሱስ ወይስ እናንተ የተረገማችሁ ነው የምትባሉት? የትኛው ነው ቦታችሁ ያለው? ዛሬ የትኛው ጋር መሆን እንደምትፈልጉ እንድትመርጡ አሳስባችኋለሁ። የመጀመሪያው ነገር ዛሬ ልናገርበት ከማስበው ሀሳብ አንዱ ማንም ሰው ከሞትና ከፍርድ ቀን ሊያመልጥ እንደማይችል ነው። አንደኛ ልታውቁ የሚገባው ነገር ማንም ሰው ከፍርድ ቀን ሊያመልጥ አይችልም። የፍርድን ቀን ሊያመልጥ አይችልም። በግራ ከመሆን ሊያመልጥ ይችላል። በቀኝ የመሆን እድል ሊሰጠው ይችላል። ነገር ግን በግራ መሆን በቀኝ መሆን በፍርድ ቀን ሁላችንም በፍርድ ቀን እንቀርባለን። ስለዚህ ዛሬ ራሳችሁ ሰይጣን እንዳያታልላችሁ። ሰው በምድር ላይ ይኖራል፣ ከዛ በኋላ ይወልዳል፣ ይሰራል፣ ገንዘብ ይሰራል፣ ከዛ በኋላ ይሞታል። አበቃ። እንደሱ ብሎ ነገር የለም። አይ አበቃም። የሰው ህይወት ይቀጥላል። የሰው ህይወት በዘላለም ውስጥ ይቀጥላል። ያን ጊዜ የፍርድ ቀን ይመጣል። መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 9 ቁጥር 27 ላይ አንድ ሀሳብ ይናገራል። ዕብራውያን 9 ቁጥር 27 ላይ እግዚአብሔር አምላክ የተባረከ ይሁን የሚናገረው ነገር አለ። ምን ይላል? እንደዚህ ይላል፣ ቁጥር 27 ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖበታል ይላል። ይሄ ነው የእግዚአብሔር ቃል የሚናገረው ነገር። ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ምን ብሏል? ተወስኖበታል። ስለዚህ የትኛውም ሰው ከሞትና ከፍርድ ሊያመልጥ አይችልም። ነገር ግን ወይም ደግሞ ከፍርድ ቀን ሊያመልጥ አይችልም። ነገር ግን አንዳንዶች ሲፈረድላቸው የሚፈረድላቸው የእግዚአብሔር መንግስት እንዲወርሱ ነው። አንዳንዶች ደግሞ ሲፈረድላቸው የሚፈረድባቸው ወደ ገሃነም እንዲሄዱ ነው። በጌታ በኢየሱስ ስም እግዚአብሔር የልቦናችሁን አይኖች እንዲያበራ ዛሬ ጸልያለሁ። ስለዚህ በየትኛውም ከፍታ ውስጥ ብትሆኑ የፍርድ ቀን በከፍርድ ቀን ማምለጥ የሚችል ሰው የለም። አንድ ታሪክ አነበብኩኝ። አንድ እግዚአብሔር ሰው
አንድ ታሪክ ሲያጫውት ነበርና በጻፈው መጽሐፍ ላይ አንድ ነገር ተናገረ። ምን አለ? አንድ ትልቅ በጣም እጅግ ትልቅ ባለጸጋ የነበረ ሰው ነበርና በጣም ብዙ ባሮች ለሱ የሚሰሩ ባሪያዎች አሉትና በአንዲት ከተማ ውስጥ ይኖራል። ያ ሰው የሚኖረው ሌጎስ ናይጄሪያ ውስጥ ነበር የሚኖረው ነው። እጅግ በጣም ባለጸጋ ሰው ነው። ከዛ በኋላ አንድ ቀን ይሄ ባለጸጋ ሰው አንዱን ዋና ከአገልጋዮቹ ዋና የሚባለውን ወይም የአገልጋዮቹን አለቃ ወደ ገበያ ወጥተህ እቃ ግዛልኝ ብሎ ይልከዋል። ከዛ በኋላ ይሄ የዛ ንጉስ ወይም የዛ ሀብታም ሰው አገልጋይ እቃ ሊገዛ ወደ ገበያ ይወጣል። ከዛ በኋላ ወደ ገበያ በሚወጣበት ጊዜ ምን ያገኛል? ሞትን ያገኘዋል። አይ ቲንክ ኢትስ ኤ ፌሪ ቴል ስቶሪ ነገር ነውና ሞት ስጋ ለብሶ ይህንን ባሪያ አይን አይኑን ያየዋል። ከዛ በኋላ ይሄ አገልጋይ በጣም ይደነግጣል፣ በጣም ይንቀጠቀጣል። ሞት መሆኑን ያውቅና ሞትን አይቶ ስለማያውቅ በጣም ደንግጦ እየተንቀጠቀጠ ጌታው ግዛልኝ ያለውን ነገር ሳይገዛለት ከገበያ ይመለሳል። ከዛ በኋላ ጌታው ይጠይቀዋል፣ የምፈልገውን ነገር ገዛህልኝ ወይ ብሎ ሲጠይቀው አይ አልገዛውም ይለዋል። ለምን አልገዛህም ሲለው ነው ወደ ገበያ ስወጣ ሞትን አየሁት፣ በጣም በአካል ተገልጦ በስጋ ተገልጦ አየሁት፣ በጣም ደንግጫለሁ፣ አይን አይኔን ነው ሲያየኝ የነበረው። ስለዚህ በፍጹም መቆም አልቻልኩም። አሁንም ቢሆን ደግሞ በቃ ከዚህ ወዲህ ሌጎስ መኖር ስለማልችል ወደ አክራ ወይም ወደ ጋና መሄድ አለብኝ፣ ስለዚህ መሄዴ ነው ብሎ ለጌታው እያለቀሰ እየተንቀጠቀጠ ይናገራል። በዚህ ጊዜ ጌታው በጣም ይወደው ስለነበርና እንደዚህ ሆኖ በህይወቱ አይቶት ስለማያውቅ ይሄ ሰው እውነትም ያየው ነገር እውነት ሊሆን ይችላል። ሜቢ እዚህ ሌጎስ ከተቀመጠ ይሄ ያየው ሞት ያገኘው ሊያገኘው ይችላልና መሸሽ አለበት ብሎ ያሰናብተዋል። በዛ ባሰናበተው ቀን ይሄ ሀብታም ባለጸጋ ሰው ተነስቶ ራሱ ወደ ገበያ ይወጣል። ምን ይላል? ሞትንማ ማግኘትና መጠየቅ አለብኝ። እንዴት አገልጋይ እንዲያደርግ አስደነግጥከው? ይህንን ነገር ማየት አለብኝ፣ ኮንፍሮንት ማድረግ አለብኝ፣ ቻለንጅ ማድረግ አለብኝ ብሎ ወደ ገበያ ይወጣል። ወደ ገበያ በሚወጣበት ጊዜ ሰውየው በጣም ደፋርና ጠንካራ ስለነበረ ልክ እንደገመተው ያ የእሱ አገልጋይ ያየው ሞት እንደገና በስጋ ተገልጦ ለጌታው ይታየዋል። በዚህ ጊዜ ጌታው ኦ እንኳን አገኘው ይልና ጠጋ ብለው እንዴት ለረጅም ዓመት ያገለገለኝን አገልጋይን ታስደነግጥብኛለህ? ምን ማድረግ ነው? እንደዚህ ማድረግ እኮ አልነበረብህም ብሎ ለምንድን ነው ያፈጠጥክበት ብሎ ሞትን ይጠይቀዋል። ሲጠይቀው ሞት ምን አለ? አይ እንደዛ እኮ ያየሁት አለ፣ ዛሬ ማታ ከሱ ጋራ አክራ ጋና ላይ ቀጠሮ ስላለኝ እዚህ ስላየሁት ተገርሜ ነው አለው አሉ። ገባቸው ሀሳቡ? እዚህ ሌጎሱ ሳየው በጣም ገረመኝ፣ ምክንያቱም ቀጠሯችን አክራ ጋና ነበረ፣ ዛሬ ማታ ቀጠሮ አለን እዛ አለኛለ እና አውል ሚቲም ዴር አለኛለ። አንድ ነገር ልንገራችሁ፣ ይህ ሰው ያመለጠ የሸሸ መስሎት ነበር፣ ነገር ግን አላመለጠም ማለት ነው። ለካ ነገሩ አልገባውም ማለት ነው። አንድ ነገር በዚህ ሀሳብ ውስጥ ልነግራችሁ ፈልገው ነገር ምንድን ነው? የትኛውም ሰው ከፍርድና ከሞት ሊያመልጥ አይችልም። የፍርድ ቀን በሁሉም ሰው ላይ ይመጣል። ታዲያ ሌላው በዚህ ሀሳብ ላይ እንረዳ የምፈልገው ነገር ምንድን ነው? የፍርድ ቀን የሚመጣው በድንገት ነው። ሁሉም ሰው ሊረዳ የሚያስፈልገው ነገር ይሄ ነው። የፍርድ ቀን ያሰብንበት፣ ያቀንበት፣ ተዘጋጅተን የምንጠብቀው ቀን አይደለም። በሁሉም ሰው ላይ በድንገት የሚመጣ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ይላል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ላይ የእግዚአብሔር ቃል የሚናገረው ነገር አለ። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ዛሬ አንድ ሰው በዚህ ቃል ካለበት ሁኔታ ወይም ደግሞ ከተኛበት እንቅልፍ እንዲነቃ በእግዚአብሔር ርኅራኄ እጠይቃለሁ። ቢኮዝ ማን ከማን ጋር ቀጠሮ እንዳለው አያውቅም። አያችሁ፣ ሰይጣን በሰዎች ሕይወት ላይ ያስቀመጠውን ቀጠሮ አናውቅም። ሰይጣን በሕይወታችን ላይ ያስቀመጠውን ቀጠሮ የምናመልጥበት መንገድ ሕይወታችን ለጌታ ለኢየሱስ ክርስቶስ አሳልፈን መስጠት ነው። በእግዚአብሔር እጅ ላይ ከሆነ ሕይወታችን የዲያብሎስን ቀጠሮ በሕይወታችን ላይ እናልፈዋለን፣ እንተላለፋለን። ብዙ ሰዎች
ሰይጣን ወደ ቀጠረላቸው ቀጠሮ ውስጥ ገብተዋል። ለምን ህይወታቸውን ለጌታ ስላልሰጡ የሸሹ ይመስላቸዋል። አገር ሲቀይሩ የሸሹ ይመስላቸዋል። ብዙ ገንዘብ ስላላቸው ከጠላት ቀጠሮ የሚያልፉ ይመስላቸዋል። ወይም ደግሞ በሱስ ውስጥ በተለያየ አይነት ነገር ውስጥ ራሳቸውን አስገብተው ሰይጣን ከሰጣቸው ቀጠሮ የሚያልፉ ይመስላቸዋል። አንድ ነገር ልንገራችሁ፣ ማንም ሰው ከሞትና ከፍርድ ቀን ቀጠሮ ሊያመልጥ አይችልም። ነገር ግን ጌታችን ኢየሱስ ክርስቶስ የማምለጫ መንገድ ነው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 3 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ምን ይላል? ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል። ከቶም ምን አይሉም ይላል? አያመልጡም ይላል። ተመልከቱ፣ ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። የፍርድ ቀን በሰው ህይወት ላይ ሲመጣ ድንገት ነው ይመጣው። ስለ ምጥ የምታውቁ ሰዎች ካላችሁ ምጥ ቀጠሮ የለውም። ዛሬ ነው መጣው፣ ነገ ነው መጣው የሚል ቀጠሮ የለው። በድንገት ነው የሚመጣው። በድንገት ነው ሴቶች ወይም እናቶች መጮህ የሚጀምሩት። ድንገት ነው ልጁ መጣ መውለድ አለብኝ የሚሉት። ልክ እንደዛ የፍርድ ቀን ሲመጣ በድንገት ነው። የት ሆነን እንደሚመጣ፣ ምን ውስጥ ሆነን እንደሚመጣ፣ ምን እያረግን እንደሚመጣ አይታወቅም። ስለዚህ አንዳንድ ሰው ይላል፣ ነገ እንደዚህ ያረጋለሁ፣ ተነገ ወዲያ እንደዚህ ያረጋለሁ፣ የዛሬ ዓመት እንደዚህ ያረጋለሁ፣ የዛሬ ሁለት ቀን ወይም ሁለት ዓመት እንዲህ ያረጋለሁ። አንድ ነገር ልንገራችሁም፣ የፍርድ ቀን ወደ ህይወታችን መቼ እንደሚመጣ አናውቅም። ስለዚህ ህይወታችን ሁልጊዜ በፍርድ ቀን በሚገለጥበት ጊዜ ጌታ ቢመጣና ወይም ደግሞ ሲመጣ የት ነው የምገኘው? የሚፈረድልኝ ሰማይ ነው ወይስ ገሃነም ነው የሚለውን ደጋግመን ማሰብ አለብን። በሉቃስ 12 ምዕራፍ 20 ላይ የእግዚአብሔር ቃል ሲናገር ይላል። ሉቃስ 12 ቁጥር 20 የሉቃስ ወንጌል ምዕራፍ 12 ቁጥር 20 እግዚአብሔር ግን አንተ ሞኝ ነፍስህን በዚች ሌሊት ካንተ ሊወስዱ ይፈልጓታል፣ እንግዲህ ለራስህ ያከማቸኸው ለማን ይሆናል አለው ይላል። በደንብ ስሙ። ይሄ ሀብታም ሰው አንድ ስለ አንድ ሞኝ ሀብታም ሰው ነው ጌታ ኢየሱስ ምሳሌ እየተናገረ የነበረው በዚህ ቦታ ላይ። ይሄ ሞኝ ሰው የሚያደርገውን ነገር አያውቅም ነበረ። አንድ ሰው መጣና ጌታን ምን አለው? ወንድሜ ሀብት ወስዶ አላካፈለኝም ብሎ ሲለው ጌታ ኢየሱስ ይህን ምሳሌ ነግረው ጀመረ። የሰው ህይወት አለው በሀብቱ ብዛት አይደለም አለው። የሰው ህይወት በገንዘቡ ብዛት አይደለም፣ በእውቀቱም ብዛት አይደለም። አንድ ሰው ምን አደረገ አለ? እርሻን ካረሰ በኋላ ወደ ጎተራ አስገባ፣ ትልልቅ ጎተራዎችን ሰራ። ከዛ ነፍሴ ሆይ ብይ ጠጪ፣ ከዚህ በኋላ ትጨነቂ፣ ደስ ይበልሽ ብሎ ባለው ሀብት የህይወቱን ደስታና የህይወቱን ፍጻሜ በቃ እንዴት ኢንጆይ እያደረገ ህይወትን እንደሚኖር ለራሱ ይናገር ጀመር። መጽሐፍ ቅዱስ ሲናገር ይህን ሰው ሀብታም ነው ነገር ግን ሞኝ ነው ይለዋል። ወይም ደግሞ እንደ እግዚአብሔር ሀሳብ ያልሆነ ሀብት እንደሆነ ይናገራል። ከዛ በኋላ ግን እግዚአብሔር ያንን ሰው እንደዚህ ያለው ይላል፣ አንተ ሞኝ ነህ። ዛሬ ማታ ነፍስህን ምን ያደርጓታል? ዛሬ ሌሊት ከአንተ ሊወስዷት ይፈልጋሉ፣ እንግዲህ ያከማቸው ለማን ነው ወይም ማን ይወስደዋል? ቢኮዝ በዛች ሌሊት ግን የዛ ሰው ህይወት ሊጠፋ እንደነበረ አላወቀም። በዛች ሌሊት የዛ ሰው ህይወቱ ሊጠፋ እንደነበረ አያውቅም። ያጠራቀመው ገንዘብ አያድነውም። የሰራው ቤት አያስጥለውም። የሰራው ጎተራ አያስጥለውም። ልንገራችሁ፣ የፍርድ ቀንና የሞት ቀን ሲመጣ ማንም ሰው ማንንም ማስጣል አይችልም። ማንም ሰው ለማንም ተገንና መከታ መሆን አይችልም። ስለዚህ እነዚህ ሁለት ነገሮች ተረዱ። አንደኛ የፍርድ ቀን፣ ከፍርድ ቀን ማንም አያመልጥም። በሁለተኛ ደረጃ ደግሞ የፍርድ ቀን ይመጣው በድንገት ነው። እውነቴን ነው የምነግራቸው። አንዳንድ ጊዜ በጣም ይገርመኛል የሰዎች ህይወት እንዴት ከዚህ ምድር ላይ በቅጽበት እንደሚያልፍ በድንገት ሳስብ በጣም ይገርመኛል። በዚህ ወር መጀመሪያ አካባቢ የሆነ ቡክ ማድረግ ፈለግኩና ፍላይት ነበረኝና ለረጅም ዓመት ኤጀንቴ የነበረ ሰው አለ። ይህ ሰው ቻይናዊ ነው እና ትራቭል ኤጀንት ነው። ትኬቶችን በጠቅላላ የምገዛው ከሱ ነው። ቡክ የሚያደርግልኝ እሱ ነው። ውጭም ሀገር ሆኜ አንዳንድ ጊዜ ፍላይት መቀየር ሲያስፈልገኝ፣ ምን ማድረግ ሲያስፈልገኝ ቢያንስ ላለፉት 13 14 ዓመት ትኬት የተባለ ነገር ሁሉ የአውሮፕላን ትኬቶችን ከሱ ነው የምገዛውና በጣም የሚያገለግለኝ ሰው ነው። በጣም መልካም ሰው ነው። አንዳንድ ጊዜ ለትኬቴ እንኳን መክፈል ረስቼ ከሰባት ከስምንት ወር በኋላ እሱም ረስቶ እኔም ረስቼ ይሄ ትኬት እኮ አልተከፈለም ብሎ እስከ መክፈል ድረስ እንደ ቤተሰብ እንደ ቤተኛ ሆኖ የሚያገለግለኝ ሰው ነበርና ያ ሰው
በጣም መልካም ሰው ነው ቻይናዊ ነው ትልቅ ስቴት አሚን ትራቨል ኤጀንት አለው ከዛ በኋላ የዛሬ ወር መጀመሪያ አካባቢ ስልክ ደወልኩላ ስልክ ስደውል ስልኩን አያነሳ ዩዥዋሊ ስልኩን ካላነሳ ከ30 ደቂቃ ከ40 ደቂቃ በኋላ መልሶ ይደውልኛል ከቆየ በነጋታው መልሶ ይደውልኛል አልደወለልኝም ከዛ በሶስተኛውም ቀን ደወልኩ አልደወለልኝም ሳምንት በኋላ ደወልኩ ስልኩ ይጠራል ግን አያነሳ ከዛ በኋላ አይ በቃ ትራቭል አርጎ ሊሆን ይችላል ብዬ ወደ ቢሮ ሄድኩና ገባው ከዛ በኋላ ገብቼ ፊት ለፊት የሱ ዴስክ ላይ ሱም ይቀመጥበት የነበረው ዴስክ ላይ ሌላ ሰው ተቀምጧል ከዛ በኋላ በብዙ ኮንፊደንስ ነው እኔ ብዙ ጊዜ ብዙ ኤጀንቶች አሉ እኔ ትኬቴን ከሱ ነው መገዛውና የራሱ ነው ቤቱ ስለዚህ ቢሮም ከሆነ አስጠራዋለሁ ውስጥም ከሆነ እገባለሁና ቶሎ ብዬ ወሪስ ስቲቨን የታለ ብዬ ጠየቅኩኝ ከዛ በኋላ በአንድ ጊዜ ቤቱ ሁሉ ጸጥ አለ ኤጀንቶቹ ሁሉ ጸጥ ብለው አይናይን ያዩን ጀመር ከዛ በኋላ እኔ ራሴ ደነገጥኩኝ ስቲቨን የታለ አልኳቸው እንደገና መልሼ እሱም አይትፈልገኝ ነው አልኳቸው ከዛ በኋላ ሁሉም አይናይን ያዩኛል ሁሉም ተክዘዋል ዴን የሆነ ነገር እንዳለ ገባኝ ምን ሆነ አልኳቸው ዋት ሃፕ እንዳልኳቸው ሁሉም ጸጥ አሉ ቢያንስ የጸጥታ ሞመንት ሆነ ኦልሞስት አንድ ላይክ 40 ሰከንድ አንዴ ቃያል ኳይት ሆኖ ከዛ በኋላ አንደኛው በጣም በሐዘን እንደሚያውቅ ቅርበታችንን ስለሚያቅ ሱኮ ባለፈው ሳምንት እኮ አረፋል አወስ ሾክድ በጣም ደነገጥኩ በጣም ወዳጄ ነው ጓደኛዬ ነው ስልኩ ይጠራል ስቲል ነገር ግን ሂዝ ጎን አንነገልን ገራቹ በጣም ደነገጥኩ ምን ሆነ አልኳቸው አይ እንደዚህ ነው እና አንድ ሳምንት ሆኗል አም ሶሪ ምናምን አሉኝ ትኬቴንም ሳልገዛ እንም ነገሳረ ግዛው ቁጭ ብዬ በጣም በሐዘን ቆይቼ ከዛ በኋላ ተነስቼ ከዛ ቦታ ወጥቼ ሄድኩኝ አንነገል ነግራቹ ነው የፍርድ ቀን እና ዴይዝ ወደ ሰው ህይወት ይመጣው ድንገት ነው በድንገት ነው ነገሮች በህይወታችን ላይ የሚቀየሩት በድንገት ነው ሁኔታዎች የሚለዋወጡት ማንም ሰው በዚህ ምድር ላይ ምንም አይነት ጋራንቲና ዋስትና የለውም አንድ ዋስትናችን ያለው ህይወታችንን በእግዚአብሔር እጅና በጌታ በኢየሱስ ክርስቶስ እጅ ማድረጋችን ነው ሃሌሉያ አያችሁ በጌታ የሆናችሁ እናንተ አንድ ልትደሰቱ የሚገባው ነገር ምንድነው እጃችሁ በዋስትና ነው ያለው ኢየሱስ ክርስቶስን እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ በርሱ ጌትነት ያላመናችሁ ህይወታችሁን ለሱ ያልሰጣችሁ በሞቱና በትንሳኤው ያላመናችሁ ሰዎች አንደገል እንገራችሁ አንድ ቀን በፍርድ ወንበር ፊት ትቀርባላችሁ አንድ ቀን ከዚህ ዓለም ላይ ትሄዳላችሁ በምትሄዱበት ጊዜ የፍርድ ቀን ይመጣል ነገር ግን በቀኙ ካሉት ጋር የመሆን እድላችሁ እንደማይኖር ነግራችኋለሁ ምክንያቱም በቀኝ በኩል ያሉት ጌታ ኢየሱስ ክርስቶስን እንደገል አዳኛቸው አርገ ተቀበሉ የህይወትን መንገድ የመረጡ ሰዎች ናቸው ስለዚህ አንገል እንገራችሁ አንዳንዶቻችሁ በተለያየ ፍርሃት ውስጥ ነው ህይወታችሁ ያለው በሞት ፍርሃት ውስጥ ነው ህይወታችሁ ያለው ዋስትና በማጣት ውስጥ ነው ህይወታችሁ ያለው የሆነ ነገር እንደሚያስፈልጋችሁና እንደጎደላችሁ ውስጣችሁ ይነግራችኋል ነገር ግን ምን እንደጎደላችሁ አታውቁም አንዳንዶቻችሁ በሃይማኖት ቀንበር ተይዛችኋል እንዴት ሃይማኖቴን እጥላለሁ የናቴ አባቴን ይሄንን እያላችሁ ነገር ግን ዲፕ ዳውን ኢንሳይድ ማታ ስትተኙ ግን ፍርሃት በውስጣችሁ አለ ይሄን ኢየሱስ ክርስቶስን መቀበል እንዳለባችሁ ደግሞ ውስጣችሁ ይነግራችኋል ያ የሚነግራችሁ ማን መሰላችሁ መንፈስ ቅዱስ ነው ለዓለም እየነገረ ያለው ኢየሱስ ክርስቶስን በመቀበል ከፍርድ እንድናመልጥ ከሞት እንድታመልጡ ከዘላለም ሞት እንድታመልጡ የእግዚአብሔር መንፈስ እየነገራችሁ ነው ምክንያቱም የፍርድ ቀን በቀጠሮ ቢሆን ኖሮ ሰው ሁሉ ያመልጥ ነበር እንደ ምድራዊ ፍርድ ቤት ጥቅምት 12 ፍርድ ቤት ትመጣለ ወይም ህዳር 18 ፍርድ ቤትና ወይም ኖቬምበር እንደዚህ ትመጣለ ቢባል ያ ቀን ተጠብቆ ሰው ጌታን ይቀበልና ይድን ያመልጥ ነበር ነገር ግን የዘላለም ዓለም ወይም ደግሞ የመንፈሳዊ ዓለም የፍርድ ቀንና የሞት ቀን በቀጠሮ የሚመጣ አይደለም ነገር ግን አንድ ነገር ልንገራችሁ ህይወታችሁ በጌታ ከሆነ ህይወታችሁን ለጌታ አሳልፋችሁ ከሰጣችሁ እናንተ መቼም ይምጣ መቼ ሞት መቼም ይምጣ መቼ ፍርድ ቀን በቀኙ በኩል የቆማችሁት ናችሁ እናንተ የአምላኬ ብሩካን የእግዚአብሔር መንግስት ተሰጥቷችኋልና ይሄ ከዓለም ከመፈጠሩ በፊት ዝጋጀላችሁን ስፍራ ወረሱ ተብላችሁ የዘላለም ረፍት ውስጥ ህይወታችሁ ይገባል የእግዚአብሔር ሰው ቢሊ ግራም ወደ ጌታ ሄደዋልና የዛሬ አመት ነው መሰለኝ ወይም የዛሬ አመት ፌብሩዋሪ አካባቢ መሰለኝ የእግዚአብሔር ሰው ቢሊ ግራም ወደ ጌታ ሄዱት እና ልጃቸው ወደ ጌታ ይሄዱ በሄዱበት ጊዜ
የቀብር ስነ ስርዓታቸው ላይ ሲናገር እንደዚህ አለ። ምን አላቸው? ምን አለ? አባቴ አለ ረጅም ጊዜ በፊት እንደዚህ ብሎ ነገረኝ አለ። አንድ ቀን ዜና ተሰማለህ፣ አንድ ቀን ጋዜጣ ላይ ተጽፎ ታያለህ፣ አንድ ቀን መጽሔት ላይ ወጥቶ ታያለህ፣ ቢሊ ግራም ሞቷል የሚል ዜና ዩ ዊል ሂር አለኝ አለ። ዋን ዴይ ዩ ዊል ሂር ኒውስ ቢሊ ግራም ሞተ የሚል ዜና አንድ ቀን ትሰማለህ። ነገር ግን ልጄ አለኝ አለ አትፍራ አለኝ አለ አትዘን አለኝ አለ አትጨነቅ አለኝ አለ። ያን ዕለት ቢሊ ግራም ከዚህ ዓለም በሞት ተለየ ተብሎ የተነገረ ቀን ያን ቀን ከመቼውም ጊዜ በላይ ሕያው የመሆንበት ቀን ያ ቀን ነው አለኝ አለ። ስለዚህ አለ ዛሬ የሐዘኔ ቀን አይደለም፣ አባቴ በሕይወት በሥጋ ከነበረበት ቀን ይልቅ ሕያው የሆነበት ቀን የዛሬዋ ቀን ነው አለ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያን ነገር ልንገራችሁ፣ እኛ በክርስቶስ የሆንን ሰዎች አሁን በሥጋ ካለን ሕይወት ይልቅ ሕያው የምንሆንበት ቀን ከዚህ ዓለም የምንወጣበት ቀን ነው። ስለዚህ አንድ ነገር ልንገራችሁ፣ የፍርድ ቀን በድንገት ይመጣል። በዛ ቀን እናንተም ልባችሁን ሞልቶ አንደበታችሁን ሞልታችሁ ያ ቀን ለእኔ የሕያውነት ቀኔ ነው፣ የዘላለምን ሕይወት የምወርስበት ቀኔ ነው የምትሉበት ቀን ይሆንላችሁ። ዛሬ ወደዚህ ጌታ ጋብዛችኋል። ሕይወታችሁን ስጡ። ባላችሁበት ቦታ ጸልዩ። እግዚአብሔር ሆይ ሕይወቴን እሰጥሃለሁ። ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ እንደሆነ አምናለሁ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ። እኔ በልቤ አምኜ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዛሬ ሕይወቴን እሰጥሃለሁ በሉት። ስራ ቦታ ከሆነ ያላችሁት ወደ ጓዳ ግቡና ጸልዩ። ምናልባት ያላችሁበት ቦታ ፐብሊክ ኤሪያ የማይመች ቦታ ከሆነ ሰዋራ ቦታ ላይ ሂዱና ዛሬ በልባችሁ ከክርስቶስ ኢየሱስ ጋር ከእግዚአብሔር ጋር እርቅን አድርጉ። ንስሐ ግቡ። ያ ሕይወት ነው ሕይወታችሁን በፍርድ ቀን የበለጠ ሕያው እንድትሆኑ የሚያደርጋችሁ። በጌታ ፍቅር ለምናችኋለሁ። ሃይማኖታችሁ እንድትቀይሩ ለምናችሁ፣ የትኛውም ሃይማኖት ክፍል አባ እንድትሆኑ የምነግራችሁ፣ ነገር ግን ወንጌልን ነው የምሰብክላችሁ። የመዳን ቀን ዛሬና አሁን ነው። ስለዚህ ይህን ሁለት ነገር እንዳትረሱ። የፍርድ ቀን፣ ከፍርድ ቀን ማንም አያመልጥም። ሁለተኛው ደግሞ የፍርድ ቀን በድንገት ነው የሚመጣው። ሌላው ሶስተኛው ነገር እንዲገባችሁ ፈልገው ነገር ወይም ደግሞ ላካፍላችሁ ፈልገው ነገር የፍርድ ቀን የዘገየው እግዚአብሔር ለሰው ልጆች ካለው ታላቅ ፍቅርና ምሕረት የተነሳ ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ያልመጣውና ሰዎች ሁሉ ወደ ፍርድ ቀን ያልቀረቡበት ምክንያት እግዚአብሔር ሐሳቡን ስለቀየረ አይደለም። ነገር ግን እግዚአብሔር እያንዳንዱ ሰው ወደ ንስሐ እንዲመጣ እየጠበቀ ስላለ ነው። የእግዚአብሔር ምኞት ያ ነው። የእግዚአብሔር መሻት ያ ነው። ሰው ሁሉ ሕይወቱን ለጌታ ለኢየሱስ ክርስቶስ በመስጠትና አዳኝ የሆነውን የሰውን ልጆች ሁሉ ሊያድን የመጣውን ጌታን ኢየሱስ ክርስቶስን እስከሚቀበል ድረስ እግዚአብሔር እየጠበቀ ነው፣ እድል እየሰጠን ነው። በሁለተኛ ጴጥሮስ ምዕራፍ 3 ላይ የእግዚአብሔር ቃል የሚናገረው ነገር አለ። ይህንን ቃል ላነብላችሁ ፈልጋለሁ። ሁለተኛ ጴጥሮስ፣ ሃሌሉያ! የእግዚአብሔር መንፈስ በዚህ ስቱዲዮ ውስጥ አለ። ዛሬ አንድ ሰው ባለበት ቦታ ሕይወቱን ለጌታ እየሰጠ እንደሆነ በመንፈሴ እመሰክርላችኋለሁ። This is the time። ትንሽ ልጆች ሆኖ ስላላችሁ ሜይ ቢ እድሜያችሁ እድሜ ትንሽ ነው እኔ ብላችሁ ልትሉ ትችላላችሁ። ነገር ግን ይህን መልክ የሰማችሁበት ቀን ይሄው ጌታ እናንተ የተናገረ ነው። ትንሽነት ትልቅነት የለም። አንዳንዶቻችሁ ደግሞ እኔ እድሜን ጨርሻለሁ፣ እኔ አዛውንት ነኝ፣ ከዚህ በኋላ ምን ብዬ ነው ሃይማኖቴን የምቀይረው እያላችሁ ይሆናል። ኖ ሃይማኖታችሁን ስለመቀየር ለማወራው በዚህ ባለቀ ዘመናችሁ ላይ ልባችሁን ክፈቱና አዳኝ የሆነውን ኢየሱስ ክርስቶስን ወደ ልባችሁ አስገቡት። የሕይወቴ ጌታና መሪ አደርግሃለሁ ብላችሁ ጋብዙት። ያን ቀን ሕያው የምትሆንበት ቀን ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8ን አነብላችኋለሁ። ምዕራፍ 3 ቁጥር 8 ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑን ይህንን አንድ ነገር አትርሱ። አንዳንድ ሰዎች ቁጥር 9 አንዳንድ ሰዎች የዘገየ እንደሚመስላቸው የተስፋ ጌታ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ሁሉ ለንስሐ እንዲበቃ ስለ እናንተ ምን ያደርጋ ይላል? ይታገሳል ይላል። ሁሉ ወደ ንስሐ እንዲበቃ፣ ሁሉ ሰው ለንስሐ እንዲበቃ እግዚአብሔር እየታገሰ ነው። ተመልከቱ፣ ይሄ የፍርድ ቀን ትናንት ያልመጣው፣ ከትናንት ወዲያ ያልመጣው፣ የዛሬ ዓመት ያልመጣው፣ የዛሬ 10 ዓመት ያልመጣው ለምንድን ነው? እግዚአብሔር ሁሉ ወደ ንስሐ ሁሉ ለንስሐ እንዲበቃ ይላል።
سلا أنت يتعجسنا سلا أنتي زابير يتعجسنا سلا أنت زابير يتعجسنا عندنا لوتشاتو بكفتني يا هات هات وات مرست يا هات هات كم برست أسراتوني على لاتشوت عندنا لوتشاتو وينجلستنا على لاتشوت عندنا لوتشاتو بسوسستنا على لاتشوت عندنا لوتشاتو بكفتني كفاتنا أمسوست أسراتوني على لاتشوت لمندنا يفردك أني زجيو بلاتشو كلاتشو أنت أنت አንቺ እርሶ ወደ ንስሐ መጥተው ኢየሱስ ክርስቶስን የግል አዳኙ አርገው ተቀብለው ወደ ህይወትስ ኪመለሱ ድረስ እግዚአብሔር እየታገሰ ነው። ይሄ ትግስቱ ግን ለዘላለም አይሆንም። ተወሰነ ጊዜ ላይ ሲደርስ ያበቃል። አንዳንዶቻችሁ ከሞት አምልጣችኋል። አንዳንዶቻችሁ ከጥይት አምልጣችኋል። አንዳንዶቻችሁ ከመኪና አደጋ አምልጣችኋል። ረጅም ጊዜ በሞት የነበረባችሁ ሰዎች አላችሁ። አንዳንዶቻችሁ ከበሽታ ውስጥ አምልጣችኋል። ሞተ ተብላችሁ ከዛ በኋላ እግዚአብሔር ምህረት አርጎላችሁ ተፈውሳችሁ እንደገና ቆማችኋል። አንዳንዶቻችሁ በተለያየ አይነት ህይወት ውስጥ ገብታችሁ እግዚአብሔር ከዛ ውስጥ አውጥቷችኋል። ለምን ይመስላችኋል የፍርድ ቀን ያልመጣው በህይወታችሁ ላይ? ምክንያቱም እግዚአብሔር ንስሐ እስክትገቡ እየጠበቀ ነው። እግዚአብሔር የንስሐን ቀን እየሰጣችሁ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ምን እንደሚታቀላችሁ ደግሜ ላነበው አንዳንድ ሰዎች የዘገየ እንደይመስላቸው ወይተስፋ ጌታ ቃሉን ለመፈጸም አይዘገይም። ነገር ግን ማንንም እንዳይጠፋ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። ወንድሜ ጌታ እየታገሰህ ነው። እህቴ ሆይ ጌታ እየታገሰሽ ነው። ሂዝ እየጠበቀሽ ነው። ለምን ለንስሐ እንድትገቢ ዛሬ በጌታ በኢየሱስ ስም ጠይቃችኋለሁ። ባላችሁበት ስፍራ ንስሐ ገቡ። ኃጢአታችሁና በደላችሁን በእግዚአብሔር ፊት ተናዘዙ። ኢየሱስ ክርስቶስን ጌታና አዳኝ አርጋችሁ ተቀበሉ። ያንን በመታደርጉበት ጊዜ ወደ ህይወታችሁ ጌታ ይመጣል። ያንን የፍርድ ቀን ታመልጣላችሁ። የትኛውም ሃይማኖት ፍርድን ቀን አያስመልጣችሁ። የትኛውም ሃይማኖት በግራ ውስጥ እንዳትገኙ አያደርጋችሁ። የትኛውም ሃይማኖት ከገሃነም ሰውን አያድንም። ከገሃነም ሰውን የሚያድነው የእግዚአብሔር ልጅ ሆኖ ጌታችን ኢየሱስ ክርስቶስ ብቻ ነው። በርሱ በማመንና ጌትነቱንና አዳኝነቱን በመቀበል በማመን ህይወታችን ለሱ በመስጠት ነው ከገሃነም የምንድነው። የትኛውም የሃይማኖት ክፍል አባልና ተከታይ በመሆን ከገሃነም ሰው ሊድን አይችልም። ከፍርድ ቀን ሊያመልጥ አይችልም። ተመልከቱ፣ ሌላው እንድታውቁ ፈልገው ነገር በዚህ ሐሳብ ላይ የፍርድ ቀን የዘገየው ሰዎች የንስሐ ድል እንዲያገኙ ነው። የንስሐ ድል እንዲያገኙ ነው። በሮሜ መጽሐፍ ምዕራፍ 2 ቁጥር 4 ላይ ይሄን ታገኛላችሁ። ሰዎች የንስሐ ድል እንዲያገኙ የፍርድ ቀን ዘግይቷል። እግዚአብሔር ከኃጢአታችን ጋር ወይም ከሰዎች ኃጢአት ጋር እየተባበረ ስለሆነ አይደለም፣ ወይም ስለማይሰማ ስለማያይ አይደለም፣ ወይም እግዚአብሔር በምድር ላይ ያለው ክፋት ግድ ስለሌለው አይደለም፣ የራሳቸው ጉዳይ ብሎ አይደለም እግዚአብሔር፣ ወይም ደግሞ እናንተን በኃጢአት እንድትቀጥሉ አይደለም። ተመልከቱ፣ እግዚአብሔር እየታገሰ ያለው እናንተ የምትሄዱበት መንገድ ጥሩ ስለሆነም አይደለም። ነገ ልንገራችሁ፣ የህይወታችሁ ማብቂያ መች እንደሆነ አታውቁም። እኔ ማውቀውን ለአስራ ምናምን ዓመት የማውቀውን ሰው ቢሮ ሄጄ መቀመጫው ላይ ሄጄ የት አለ ብዬ ስጠይቅ አየለም፣ ሄዷል፣ ሞቷል እንዳሉኝ ማለት ነው። ሜቢ የሰዎችን ዜና ወይም ደግሞ የእናንተን ዜና እንደዛ የሚሰማ ሰው አንድ ቀን ሊመጣ ይችላል። ያ ቀን ከመምጣቱ በፊት በጌታ በኢየሱስ ስም ግን ጌታን ሳትቀበሉ ያ ቀን እንዳይመጣ በጌታ በኢየሱስ ስም ጸልይላችኋል። እግዚአብሔር ከእናንተ ያርቀው። በጌታ በኢየሱስ ክርስቶስ ስም ድንነታችሁን የምትቀበሉበት ልብ እግዚአብሔር ይስጣችሁ። ይህንን መልእክት ሰምታችሁ ጌታን ሳትቀበሉ ከዚህ ዓለም እንዳትሄዱ በጌታ በኢየሱስ ስም ጸልይላችኋል። እግዚአብሔር ረጅም እድሜ ያትግባችሁ። ላስፈራራችሁ አይደለም፣ ነገር ግን ሪያሊቲን ነው የምነግራችሁ። የሰውን ህይወት ሪያሊቲውን ነው የምነግራችሁ። እውነታው ይሄ ነው። ስለዚህ ሰዎች ሁሉ ወደ ፍርድ ቀን እንዲመለሱ ወይም ወደ ንስሐ እንዲመለሱ የፍርድ ቀን ዘግይቷል፣ ወይም ደግሞ በእኛ አይምሮ ዘግይቷል። በእግዚአብሔር ሐሳብ ሜቢ እግዚአብሔር ባሰበው ቀን ያሰበው ቀን አለ፣ ያን ቀን እየጠበቀ ሊሆን ይችላል። ነገር ግን እኛ በእኛ አይምሮ የቆየ ይመስለናል ብዙ ነገር ስለሚሆን። ሮሜ ምዕራፍ 2 ቁጥር 3ን ላንብላችሁ። ምን ይላል? ቁጥር 3 ላይ እንዲሁ አንተ ሰው በሌሎች ላይ እየፈረድህ ያንኑ የምታደርግ ከሆነ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን?
ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ ወይስ የእግዚአብሔር ቸርነት ወዴት የሚመራ ነው? ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱንና የቻይነቱን የትግስቱን ባለጠግነት ትንቃለህ ይላል እግዚአብሔር። የእግዚአብሔር ቃል ምን አለ? የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱን የቻይነቱን የትግስቱን ባለጠግነት ትንቃለህ። አያችሁ፣ እግዚአብሔር የሰጣችሁን የንስሐ ጊዜ መናቅ የእግዚአብሔርን ቻይነትና ቸርነት መናቅ ነው። እንዴት ነው የምትንቀዋለህ? የእግዚአብሔርን ቻይነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታጋሽነት። እግዚአብሔር ከብዙ ነገር ውስጥ አስጥሎ፣ ከብዙ ነገር ውስጥ ጠብቆ፣ ከብዙ ነገር ውስጥ አውጥቶ ዛሬም እስትንፋስን ሰጥቶሃል። ዛሬም በህይወት ቆመሃል። እንደገና ዛሬም እንደገና ትራመዳለህ። ዛሬም እንደገና ታወራለህ። ዛሬም እንደገና ትሰራለህ። ታዲያ ይህ ማለት የእግዚአብሔርን ቸርነትና ምህረት እንዴት ለመናቅ ለምንድን ነው የደፈርከው? እያለ የእግዚአብሔር ሰው ቅዱስ ሐዋርያው ጳውሎስ ይሄንን ቃል ሼር ያደርጋል፣ ቻሌንጅ ያደርጋል። እንደገ ልንገራችሁ፣ እግዚአብሔር ለንስሐ የታገሰበትን ነገር እንዳትንቁ ዛሬ ያሳስባችኋል። እግዚአብሔር የሰጣችሁን የንስሐ ጊዜ እንዳትንቁ፣ እንዳታጣጥሉ፣ ሁልጊዜ እንደዚህ አይነት ቀን እንደሚመጣ እንዳታስቡ። በእውነት ነግራችኋለሁ፣ ብዙ ሰዎች ንስሐ የሚገቡበትን ቅጽበት ሳያገኙ ከዚህ ዓለም የወጡበት ጊዜ አለ። ሰይጣን ህይወታቸውን የነጠቀበት ጊዜ አለ። ሰይጣን በድንገት ህይወታቸውን የወሰደበት ጊዜ አለ። በጌታ በኢየሱስ ስም ዛሬ ጸልይላችኋለሁ፣ የእግዚአብሔርን ቸርነት፣ የእግዚአብሔር ምህረት፣ የንስሐ ቀናችሁና ደቂቃችሁን እንዳትሰቱ፣ ያ ቀን እንዳያመልጣችሁ። ዛሬ ባላችሁበት ቦታ በእግዚአብሔር ፊት ራሳችሁን አዋርዳችሁ ንስሐ እንድትገቡ ጸልያለሁ። በተለይ ደግሞ አንዳንዶቻችሁ ከዚህ በፊት ጌታን የምታውቁ በልጅነታችሁ በክርስቲያን ቤተሰብ በአማኝ ቤተሰብ ውስጥ አድጋችሁ በጌታ ቤት ኖራችሁ ከዛ ደግሞ ዓለምን ፈልጋችሁ ወደ ዓለም የሸሻችሁ ወደ ዓለም የሄዳችሁ ባክ ያደረግ ወደኋላ የተመለሳችሁ ዛሬ ነግራችኋለሁ፣ እግዚአብሔር እስከ ዛሬ በህይወት ያቆያችሁን ቻይነቱንና ቸርነቱን ሊያሳያችሁ ነው። የንስሐ እድል እየሰጣችሁ ነው። እግዚአብሔር የሰጣችሁን የንስሐ እድልና ቻይነቱን አትናቁት፣ አታጣጥሉት። መጽሐፍ እንደዚህ ዘግም ይላንብላችሁ፣ ወይስ የእግዚአብሔር ቸርነት ወደ ንስሐ የሚመራ መሆኑን ሳትገነዘብ የቸርነቱን የቻይነቱን የትዕግስቱን ባለጠግነት ትንቃለህ ወይ? ቸርነቱን ቻይነቱን ትዕግስቱን አትናቁ። ቻይነቱን ቸርነቱን ትዕግስቱን አትናቁ። ተመልከቱ፣ በዚህ ውስጥ ብዙ ነገር አለ። እግዚአብሔር ቸር ነው። እኛ በክፋት እየሄድን እሱ መልካም ነገር እያደረገልን ነው። እኛ በአመፅ እየሄድን አሁንም ከክፉ እየጠበቀ ነው። ይሄ ነው ቸርነት ማለት። ቸርነት ማለት የማይገባንን ነገር ሰው ሲያደርግልን ቸርነት ይባላል። ቸርነት ቸርነት ከምህረት ያለፈ ነው። ባይዘወይ ምህረት ይቅር ማለት ነው። ቸርነት ግን ይቅር ከማለትም ባሻገር የማይገባንን ነገር ማድረግ ነው። እግዚአብሔር ቸር ሆኖልናል፣ ችሎናል። ቻይነት ደግሞ ማለት እግዚአብሔር ችሎናል። ብዙዎችን ወደ ጥፋት እየመራን እግዚአብሔር ችሎናል። አንዳንድ ሰዎች አላችሁ ከጌታ ቤት ከመውጣታችሁ ባሻገር ሰዎችን ከጌታ ቤት ደግሞ የምታወጡ አላችሁ። ክርስትናን ወይም ደግሞ የክርስቶስ ኢየሱስን እውነት ወንጌልን የምታጣምሙ፣ ወንጌሉን ሰዎች እንዳይቀበሉ የምታጣጥሉ፣ እኔ አውቃለሁ የምትሉ ደግሞ አይነት ሰዎች አላችሁ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። የክርስቶስን ወንጌል የምታክፋፉ ሰዎች አላችሁ። እናንተን እግዚአብሔር ይችላችኋል፣ ታግሷችኋል። የፍርድ ቀን ሳይመጣ ሕይወታችሁ ስጋችሁ ከመንፈሳችሁ ሳትለይ አንድ ቀን በእግዚአብሔር ዙፋን ፊት ሳትቀርቡ ዛሬ ንስሐ እንድትገቡ ጸልይላችኋለሁ፣ አሳስባችኋለሁ። ቢኮዝ የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። ስለዚህ የፍርድ ቀን የዘገየ ይመስላል ሰዎች ካላችሁ፣ አልዘገየም። እግዚአብሔር ቸርነቱን፣ ቻይነቱን፣ ትዕግስቱን በእኔና በእናንተ ላይ እየገለጠ ነው። ሌላው እንድትረዱ ፈልገው ነገር እግዚአብሔር አሁን በሕይወት ባሉ ሰዎች ላይ ገና የመጨረሻ ውሳኔውን አልወሰነም። ለዚህ ነው የፍርድ ቀን የዘገየው። የፍርድ ቀን የዘገየው አሁን በሕይወት ባለን በእኛ ላይ እግዚአብሔር የመጨረሻ ውሳኔውን አልወሰነም። ፋይናል ቨርዲክት አላደረገም እግዚአብሔር።
سلزي يتأبك أنه لنسها يتأبك أنه ما نينياتشوهم نالبات بلباتشوست هاي جابير نينم هاي كبالين إني ما قشاشاني إني ما نسوائي للو إني ما كفوسوني إهن نارجالو إهن نارجالو نفس قدي يالو يسووني وتعطفتشالو منالبات أنا لو تشاكو يسوي وتعطفاتشو تورشو لالاتشو أنا لو تشاكو منالبات يسوي وتعطفاتشو مأسو مقدلاتشو ننقوا ليلا سو لايك اتشدال بلباتشو قنان تاك اللاتشو منالبات يانا قرن كلفي نساتشو هنا يانا قري وتعطوني نس أنا قزي راسي اللاتفا بلاتشو تحسبي هنا ማንንም አይቀበለኝም የኔን ጉድ እኮ ቢሰሙ አይደለም ሰው እግዚአብሔር ማንንም አይቀበለኝም ብላችሁ ታስቡ ይሆናል እነት ነው እንደን ጊዜ የሃጢያት ጉልበት የኩነኔ ጉልበት እንደዛ ሊያስብላችሁ ይችላል ነገ ግን አንደገልን ገራችሁ እግዚአብሔር በእናንተ ላይ የመጨረሻውን ውሳኔ ያልወሰነ ምክንያቱም የመጨረሻው ውሳኔ የእግዚአብሔር ሳይሆን የእናንተ ነው በህይወት ስካላችሁ ድረስ የመጨረሻው ውሳኔ የእናንተ ነው ዛሬ ልባችሁን ከፍታችሁ ጆቻችሁን አንስታችሁ ጌታ ሆይ ህይወቴን ሰጣሃለሁ ኃጢአቴን ይቅርበል እኔ ኃጢአተኛ ሰው ነኝ አንተ ታስፈልገኛለህ ድነትን ፈልጋለሁ እግዚአብሔር አባቴ ሆይ ልጅ ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ ከሙታንም እንደተነሳ ወደ አንተም እንዳረገ ተመልሶም እንደሚመጣ እርሱ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ ጌታ ሆይ ህይወቴን ሰጣሃለሁ ብትሉት እግዚአብሔር አሁን ይቅርላችኋል አሁን እንደገና ያጠባችኋል ይቀድሳችኋል ሄዳችሁ ኃጢአታችሁን የሰራችሁትን ሥራ ወንጀላችሁን ለሰው መናዘዝ የለባችሁም በራችሁን ስጉና ለእግዚአብሔር ተናዘዙ በጓዳችሁ ለእግዚአብሔር ተናዘዙ ቤት ስገባ ቆይ አረጋለሁ ብላችሁ አጠብቁ ባላችሁበት ቦታ ሥራ ቦታ ከሆናችሁ ወደ ጓዳ ግቡና ንስሐ ግቡ ለምን የመዳን ቀን አሁን ነው አሁን ነው አስታውሱ ከሞት ያመለጣችሁ መስላችሁ ይችላል ነገር ግን ሞት የቱጋ ቀጠሮ እንደያዘላችሁ አታውቁም ከጥፋት ያመለጣችሁ መስላችኋል የቱጋ ቀጠሮ ይዞ እንደተበቃችሁ አታውቁም በጌታ በኢየሱስ ስም ዛሬ ልባችሁ እንዲከፈት አይምሯችሁ እንዲከፈት መንፈሳችሁ እንዲከፈት ህይወታችሁን ለጌታ ሳልፋችሁ ልሰጡ ጸልላችኋለሁ ተመልከቱ እግዚአብሔር በማንም ላይ በህይወት ባለነው ላይ ፋይናል ዲሲዥን አላረገም ለምን ዛሬ በጌታ የሆነ ሰው ነገ ምን እንደሚያረጋ አይታወቅም ዛሬ ጌታ እሱ ተቀብያለሁ ብሎ ነገ እኮ ሰው ሊክድ ይችላል እግዚአብሔር አይደለም የሚወስነው አንተ ነህ የፍርድ ቀንህ ጋር የት እንደምትሆን የምትወስነው ዋስትና ያለው ባንተ ጋር ነው የት እንደምትሆን ወስ በቀኝ በፍርድ ቀን በእግዚአብሔር ቀኝ ነው የምሆነው ብለህ የምትወስነው አንተ ነህ በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ላነብላችሁ ፈልጋለሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ዛሬ ምርጫችሁን ተስተካከሉ በጌታ ፍቅር ጠይቃችኋለሁ 3:17 እስከ 19 ያለውን አነብላችኋለሁ እንደዚህ ይላል እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረስ ሳይሆን ዓለምን በራሱ ለማዳን ነው ሃሌሉያ ቁጥር 18 በእርሱ የሚያምን ሁሉ አይፈረድበትም በእርሱ የማያምን ግን በአንዱ በእግዚአብሔር ስላላመነ አሁን ተፈርዶበታል ፍርዱም ይህ ነው ብርሃን ወደ ዓለም መጣ ሰዎች ግን ስራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ወደዱ ይላል ፍርዱ ይሄ ነው ምንድነው ፍርዱ ብርሃን ወደ ዓለም መጣ ጌታ ኢየሱስ ብርሃን ነው የሰው ልጆች ብርሃን ጌታ ኢየሱስ ነው የእግዚአብሔር ልጅ ጌታ ኢየሱስ የሰው ልጆች ሁሉ ብርሃን ነው ይሄ ብርሃን ወደ ዓለም መጣ ይሄ ብርሃን ወደ ሰዎች ሁሉ መጣ ተመልከቱ ሰዎች ግን ስራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ወደዱ ይላል ዛሬ በጌታ በኢየሱስ ስም አንድ ነገር አሳስባችኋለሁ የምትወዱት ብርሃን ነው ወይስ ጨለማ ነው it's up to you እግዚአብሔር በእናንተ ህይወት ላይ የመጨረሻውን ውሳኔ አልወሰነም ምክንያቱም ውሳኔው የእናንተ ስለሆነ ለእናንተ ትቶላችኋል ዛሬ ብርሃንን ምረጡ ዛሬ ህይወትን ምረጡ አያችሁ ሰዎች መንገድ ክፉ ስለሆነ አለ ከብርሃን ይልቅ ጨለማን ወደዱ አለ በጨለማ መሄድ ፈለጉ የእግዚአብሔር ልጅ ብርሃን የሆነው ኢየሱስ ወደዚህ ዓለም መጥቷል በጌታ በኢየሱስ ስም ይሄ ብርሃን የሆነው ኢየሱስ ወደ ህይወታችሁ ይግባና ያብራላችሁ በጌታ በኢየሱስ ስም ዛሬ ጸልያለሁ አይምሯችሁን የያዘ የጨለማ ሰልጣን ይሄ ብርሃን እንዳይታያችሁ ልባችሁን ያደነደነ በጌታ በኢየሱስ ስም ልባችሁን ይልቀቅ አይምሯችሁን ይልቀቅ መንፈሳችሁን ይልቀቅ በጌታ በኢየሱስ ስም ይሄ ብርሃን ይብራላችሁ ተመልከቱ እግዚአብሔር አምላክ በእኛ ላይ የመጨረሻውን ውሳኔ አልወሰነም የመጨረሻው ውሳኔ የኛ ነው የመጨረሻው ውሳኔ የኔ ነው የመጨረሻው ውሳኔ የኔ እህት ያንቺ ነው ወንድሜ ያንተ ነው በቃ እግዚአብሔር ለጥፋት ወስኖልኛል እሱ ያለው ነው የሚሆነው አትበሉ ይሄ ሃይማኖታዊ ንግግር ይመስላል መንፈሳዊ ንግግር ይመስላል በህይወትሽ ላይ የሚሆነው አንቺ የወሰንሽው ነው አንተ የወሰንከው ነው አንተ ጨለማን ከወደድክ ጨለማ ይወርሳል
ብርሃንን ከወደድክ ደግሞና ብርሃንን ከመረጥክ ብርሃን ይሆንልሃል። አሜን። አንድ ቃል ልንገራችሁና ከዛ ጸልይላችኋለሁ። የመጨረሻው ሐሳብ አሁን ይሄ አሁን የንስሐ ጊዜ መቼ ነው ካላችሁ፣ የንስሐና የመዳን ጊዜ አሁን ነው። right now ባስ ውስጥ ከሆነ ያላችሁ this is the right time። ነኖቻችሁ ትሬን ውስጥ እየሄዳችሁ ይሆናል ይሄን ፕሮግራም ምናልባት የመልእክት የምትሰሙት በትሬን ትራቭል እያረጋችሁ ወይ አውሮፕላን እየሄዳችሁ ወይ በመኪና እየሄዳችሁ ወይ ባስ ውስጥ ወይ ራሳችሁ መኪና እየነዳችሁ ምናልባት ኦዲዮን ከፍታችሁ ይሆናል ወይ ቤታችሁ ተኝታችሁ ይሆናል። የትም ሆኖ የመዳን ቀን አሁን ነው። የደህንነት ቀን አሁን ነው። ምርጫችሁን የማስተካከል ቀን አሁን ነው። ነገ አይደለም። አው right now በዚህ ስፕሊት ሰከንድ ውስጥ ህይወታችሁን ለጌታ መስጠት አለባችሁ። ዕብራውያን ምዕራፍ 4 ቁጥር 7 ላነብላችሁ ፈልጋለሁ። የእግዚአብሔር መንፈስ ህይወታችሁንና ልባችሁን እየለወጠ እንደሆነ ይስማኛል። የአንድ ሰው ልብ እየተለወጠ ነው። የአንድ ሰው ምስክርነት በቅርቡ እንደምሰማ ተስፋ አደርጋለሁ። ምዕራፍ 4 ቁጥር 7 ዕብራውያን ምዕራፍ 4 ቁጥር 7 ላይ እንደዚህ ላል ሃሌሉያ። ምዕራፍ 4 ቁጥር 7 ምን ይላል? ስለዚህ እግዚአብሔር ዛሬ ብሎ እንደገና አንድን ቀን ወሰነ። ይህ ከብዙ ዘመን በኋላ በዳዊት በኩል ዛሬ ድምፁን ብትሰሙ ልባችሁን አታደንድኑ። መቼ? ዛሬ አሁን ድምፁን ብትሰሙ ልባችሁን አታደንድኑ ተብሎ ቀድሞ ስለ እንደተነገረ ነው። ተመልከቱ። ዛሬ ድምፁን ብትሰሙ ልባችሁን አትበሉ አታደንድኑ። እህቴ ወይ ልብሽን አታደንድኝ። የመዳን ቀን ዛሬ ነው። የህይወት ቀን ዛሬ ነው። የጸሎት እርዳታ ብትፈልጉ፣ የምክር አገልግሎት ብትፈልጉ፣ የክትትል ትምህርት እንድናስተምራችሁ ብትፈልጉ፣ በተለይ በጆሃንስበርግ አካባቢ ያላችሁ፣ በሳውዝ አፍሪካ ውስጥ ያላችሁ ሰዎች አሁን በስክሪኑ ላይ ስልኮችን ታገኛላችሁ። በስልካችን ደውሉልን። አድራሻችን ወደ አድራሻችን ኑ። ይውላችሁ፣ እናስተምራችኋለን፣ እናገለግላችኋለን። የዚህን የህይወት ብርሃን ይበራላችሁን። የህይወት ብርሃን እንደገና እንዲበራላችሁ እናደርጋለን፣ እንዲሰፋላችሁ እናደርጋለን። የመዳን ቀን ግን አሁን ነው። ልባችሁን አታደንድኑ። ሌላው ቃል አነብላችሁ ፈልገው እንደገና በዕብራውያን 2 ቁጥር 3 ላይ ነው። እዛው ዕብራውያን መጽሐፍ ምዕራፍ 2 ቁጥር 3 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ምክንያቱም በመላእክት በተናገረው ቃል ጽኑ ከሆነ ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ተቀበለ። ኦኬ። እኛ እንዲህ ያለውን ታላቅ ድነት ችላ ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ። ከእርሱም የሰሙት ለእኛ ምን አረጉልን? አረጋገጡልን። ሃሌሉያ፣ አሜን። የሰማነው ድነት ችላ ማለት የለብንም። ዛሬ ይሄ ዜና ወደ ልብሽ ሲመጣ ችላ አትበል የኔ ወንድም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ አንድ ቃል ልጨምርላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ሃሌሉያ፣ እግዚአብሔር አምላክ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እግዚአብሔር ቃል የሚናገረው ነገር አለ። 6 ቁጥር 2 ላይ እንደዚህ ይላል፣ እርሱም በትክክለኛው ሰዓት ሰማው፣ በመዳንም ቀን ረዳው ይላልና። እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው አለ። የመዳን ቀን መቼ ነው? አሁን ነው። አንዳንድ ሰው ቆይ ይህን ጨርስ ይላል፣ የመዳን ቀን አሁን ነው። ወንድሜ እህቴ፣ ዛሬ ይህንን መልእክት ወደ እናንተ ሳመጣ በታላቅ ሸክም፣ በታላቅ ፍቅር፣ በታላቅ አክብሮት ወደ እናንተ አመጣለሁ። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ነገ የእናንተ አይደለም። በኋላ የእናንተ አይደለም። በነጋችሁ ላይ ማናችሁም ምንም አይነት ስልጣን የላችሁም። በአሁናችሁ ላይ ግን ስልጣን አላችሁ። ስለዚህ በጌታ ፍቅር ጠይቃችኋለሁ፣ ህይወታችሁን ለጌታ ስጡ። ይህንን አጭር ጸሎት ከኔ ጋር መጸለይ ከፈለጋችሁ ባላችሁበት ቦታ ይህን ጸሎት ጸልዩ። እግዚአብሔር አምላኬ ሆይ፣ ኃጢአተኛ እንደሆንኩ አውቃለሁ። ኃጢአቴን ይቅር እንድትለኝ በጌታ በኢየሱስ ስም እጠይቅሃለሁ። ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ ከሞትም እንደተነሳ ተመልሶም እንደሚመጣ አምናለሁ። ኢየሱስ ክርስቶስ ጌታና አዳኝ እንደሆነ በልቤ አምኜ በአፌ መሰክራለሁ። እግዚአብሔር ሆይ ከኃጢአቴ ስላነጻኸኝ፣ ልጅህ ስላደረከኝ አመሰግንሃለሁ። በፍርድ ቀን
በግራ በኩል ከሚሆኑት ሳይሆን በቀኝ በኩል ከሚሆኑት የአምላኬ ብሩካን የአባቴ ብሩካን ከሚባሉት መሃል ስለምመደብ አመሰግናለሁ። ጌታ ኢየሱስ ሆይ ጌታዬና አምላኬ አድርጌ እቀበልሃለሁ። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከጸለያችሁ በፍርድ ቀን እናንተ የምስራች ትሰማላችሁ። እግዚአብሔር አምላክ የተባረከ ነው። በጆሃንስበርግ አካባቢ ያላችሁ ሰዎች፣ በሳውዝ አፍሪካ ያላችሁ፣ በየትኛውም ክፍል ያላችሁ ሰዎች ስልካችን ውሰዱ፣ ደውሉልን። በሩቅ አገር ያላችሁ ደግሞ ኢሜል አድርጉልን። በዚህ በቅርብ ያላችሁ ኑ ወደ ቤተክርስቲያን፣ ኮንታክት አድርጉን፣ ደውሉልን፣ አግኙን። የሚያስተምሯችሁ መንፈሳዊ ህይወታችሁን ደግሞ የሚመግቡ የተለያዩ አገልጋዮች ደግሞ ታገኛላችሁ። አድራሻችን በኪንዚንግተን 8 ነምበር 80 ወይም 80 ኦራይን ስትሪት ላይ ኪንዚንግተን ጆሃንስበርግ ነው ያለ ነው። ወንጌል ለዓለም ቤተክርስቲያን ከያላችሁበት ቦታ በዚህ በስክሪኑ ላይ በምታገኙ ስልክ ብትደውሉልን እንመጣለን፣ እናገኛችኋለን፣ እናስተምራችኋለን፣ እናገለግላችኋለን። ወደ ቤተክርስቲያን መታችሁ ቅዱሳን ጋር ህብረት እንድታደርጉ የሚያስፈልገው ነገር ሁሉ እናደርጋለን። የትራንስፖርት ችግር ያለባችሁ ሰዎች ካላችሁ ቤተክርስቲያን ትራንስፖርት ታዘጋጅላችኋለን። የባስ አገልግሎት አለ። ወደ ታውን፣ ወደ ዮቭል፣ ወደ ተለያየ፣ ወደ ኤልስ ፓርክ፣ ወደ ተለያየ ስፍራ ባሶች ይመጣሉ። እናንተን ደግሞ ወደ ቤተክርስቲያን ይዘዋችሁ ይመጣሉ። ስለዚህ ይህንን መልእክት የሰማችሁ ህይወታችሁን ለጌታ የሰጣችሁ ወይም ደግሞ የበለጠ ማብራሪያ የምትፈልጉ ሰዎች ከስር በምታዩት አድራሻ ደውሉልን፣ አግኙን፣ ኑ፣ እንጸልይላችኋለን። ከዚህ ከፍርድ ቀን በሚመጣው የፍርድ ቀን ላይ ህይወታችሁ ከቀኙ ከጌታ ቀኝ ከሚቆሙት እንዲሆን በጌታ በኢየሱስ ስም አበረታታችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ስለሰማችሁኝ፣ ስላዳመጣችሁ፣ ጊዜም ስለጣችሁኝ እግዚአብሔር አምላክ ይባርካችሁ። በዚህ አጋጣሚ ለሚያማችሁ ሰዎች ሳልጸልይ መጨረስ አልፈልግም። የሚያማችሁ ሰዎች ካላችሁ በሚያማችሁ ቦታ ላይ እጃችሁን አድርጉ። አሁን እጸልይላችኋለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ፈውስ በእናንተ ላይ ይሁን። የትኛውም አይነት የበሽታ ጉልበት፣ የጨጓራ በሽታ በጌታ በኢየሱስ ስም ከሰዎች ላይ ሊነሳ ነው ጸልያለሁ። የጨጓራ በሽታ አንድ ሰው ከጨጓራ በሽታ ሲፈወስ አያለሁ። ኢን ዘ ማይቲ ኔም ኦፍ ጂሰስ ከምትሰቃዩበት የጨጓራ በሽታ በጌታ በኢየሱስ ስም አሁን ተፈወሱ። የትኛውም አንጀት ነክ የሆነ በሽታ፣ በሆድ ውስጥ ያለን በሽታ በመንፈሴ አያለሁ። ኢን ዘ ማይቲ ኔም ኦፍ ጂሰስ በጌታ በኢየሱስ ስም በአንጀታችሁ ውስጥ ያለ በሽታ አሁን ራይት ናው በጌታ በኢየሱስ ስም ከሰውነታችሁ ላይ ይነሳ። ማንኛውም አይነት የበሽታ ጉልበት በየትኛውም የሰውነታችሁ ኦርጋን ውስጥ ያለ በሽታ በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። ከልብ በሽታ በጌታ በኢየሱስ ስም ተፈወሱ። ራይት ናው ቸስታችሁ ላይ ታይት ከሚሆንባችሁ በግራ በኩል ደረታችሁን የሚያማችሁ የልብ በሽታ ምልክት የሚታይባችሁ ሰዎች በጌታ በኢየሱስ ስም አሁን ፈውሳችሁን ተቀበሉ። የመተንፈስ ችግር ያለባችሁ ሰዎች ኢን ዘ ማይቲ ኔም ኦፍ ጂሰስ የብሪዚንግ ፕሮብሌም አስም ሊሆን ይችላል፣ ሳይነስ ሊሆን ይችላል፣ የትኛውም አይነት ከሳምባችሁ ጋር የተገናኘ በጌታ በኢየሱስ ክርስቶስ ስም አሁን ፈውሳችሁን ተቀበሉ። ቢ ሂልድ ኢን ዘ ኔም ኦፍ ጂሰስ በጌታ በኢየሱስ ክርስቶስ ስም ከየትኛውም አይነት የደም በሽታ፣ የአጥንት በሽታ፣ የቆዳ በሽታ አሁን ፈውሳችሁን ተቀበሉ። አባት ሆይ ሰዎችን ስለፈወስክ አመሰግንሃለሁ። ነፃ ስላወጣሃቸው አመሰግንሃለሁ። ክብር ለአንተ ይሁን። በጌታ በኢየሱስ ስም የቃልን እውነት በሰዎች ልብ ላይ ዘርቻለሁ። እንዲበቅል እንዲያፈራ፣ መቶ እጥፍ እንዲያፈራ በጌታ በኢየሱስ ስም ለአንተ ቃልና ለመንፈስህ አደራ ሰጠኋቸው። አሜን። እግዚአብሔር አምላክ ይባርካቸው። ኤልሻዳይ ነኝ ከወንጌል ለዓለም ቤተ ክርስቲያን ደቡብ አፍሪካ። You are blessed. በሌላ ጊዜ እንገናኛለን። እግዚአብሔር አምላክ ይባርካችሁ። ባይ